የሀገር ተረካቢ ህጻናትና የሀገር ባለውለታ አረጋውያንን ለመደገፍ በትብብር መስራት እንደሚገባ የባህር ዳር ከተማ አስተዳደር አስታወቀ። ዝግባ የህጻናትና አረጋውያን መርጃ በጎ አድራጎት ድርጅት ከመንግስትና አጋር አካላት ጋር የምክክር መድረክ አካሂዷል። ትርንጎ ይርሳው። ዝግባ የህጻናትና አረጋውያን መርጃ በጎ አድራጎት ድርጅት በ2000 ዓ.ም በ27 በጎ ፈቃደኛ ግለሰቦች ነው የተመሰረተው። 23 ችግረኛ ህጻናትንና 12 አረጋውያንን በመያዝ መልካምነቱን አሃዱ አለ። አሁን ላይ ድጋፉ አድጎ 2345 ለሚሆኑ ለከፋ ችግር የተጋለጡ ህጻናትና ጧሪ ያጡ አረጋውያንን ድጋፍና እንክብካቤ እየሰጠ ይገኛል። በድርጅቱ ድጋፍ የተደረገላቸው ሰዎችም ደጋፊ ባጡበት ጊዜ የደረሰላቸውን ዝግባ የህጻናትና አረጋውያን መርጃ ድርጅት ምስጋና አቅርበዋል። ያገባን ብዙ ጊዜያችን ነው ቆይተናል እና ክብካቤው በጣም ቆንጆ ነው። ያው እነዚህ ልብሳችን አጥበው ምግባችን አብስለው ጉንበስ ቀና ብለው የሚያገለግሉና እነሱ ናቸው አባታችን። ሀየትም ተንከላቶ ሀየትም ዙሮ እንዳይርበን እንዳይጠማን እንዳያርዘን የሚያንከባከበን እሱ ነው። በየጎዳናውና በየጸበል ቦታው ነበር የምኖረው። ትንሽ አመኝ ነበረ። ህክምና ጀመርኩኝ። ህክምናውን ከጀመርኩ ራሴን መቆጣጠር ቻልኩኝ። አሁን በዛ እየኖርኩ ነው። ድርጅቱ የማህበረሰቡን ችግር በማህበረሰቡ መፍታት ላይ እየሰራ ቢሆንም አሁንም ተጨማሪ እገዛዎች የሚያስፈልገው በመሆኑ ከመንግስትና አጋር አካላት ጋር የምክክር መድረክ መደረጉን የድርጅቱ ዋና ስራ አስኪያጅ አቶ ስለሺ ጌታቸው ተናግረዋል። ከአጋር አካላትና ከመንግስት አካላት ጋር ባሉብን ጎደሎቻችን ዙሪያ ላይ የመመካከር ያስፈልጋል በሚል የምክክር መድረክ ጭምር ነው ዛሬ የተዘጋጀው። በተለይ አሁን እኛ እንዲሆን የምንፈልገው አማራ ቴሌቪዥን ጨምሮ ኢትዮጵያ ቴሌቪዥን፣ ሌሎቹም የግል ሚዲያዎች እና ኢቢኤስ እና አባይ ልክ ዛሬ አባይም ዛሬ ተገኝቷል፣ ሌሎቹ ሚዲያዎች በሙሉ ከአዲስ አበባ ብቻ ሳይሆን ባህር ዳርም ወረድ ብለው እንደኛ አይነት ተቋማት ሌሎቹም ክልሎች ላይ ወረድ ብለው እንደኛ አይነት ተቋማትን ቢያስተዋወቁ መልእክት ቢያስተላልፉ የሚል አንድ ሀሳብ ስላለን ይህን መረጃ ለመስጠት ነው። ጸደይ ባንክም ጧሪና ደጋፊ የሌላቸውን የህብረተሰብ ክፍሎችን ለመደገፍ አብሮ ለመስራት ስምምነት ተፈራርሟል። ቃሉን በተግባር እንደሚፈጽም የባንኩ ማርኬቲንግና ኮሚኒኬሽን ዳይሬክተር ዶክተር ቢራራ በዜ ተናግረዋል። ጧሪ፣ አጋዥ፣ ደጋፊ ለሌላቸው የህብረተሰብ ክፍሎችን አለው ብሎ እየሰራ ላለ የዝግባ ህጻናት እና አረጋውያን መርጃ በጎ አድራጎት ድርጅት ይህንን ሀሳብ ይዞ ሲመጣ በእጅጉ በደስታ ተቀብለን ከዛሬዋ ቀን ጀምረን እስከ ዕለተ ጊዜያችን ድረስ ሰው ይወለዳል፣ ያድጋል፣ ይሞታል፣ ተቋም ምን ጊዜም ይኖራል፣ ህዝብ ምን ጊዜም ይኖራል። ሽግግር ነው ህይወትና ማለት ነው። ሶ ለእንደነዚህ አይነት በጎ አድራጎት ድርጅቶች ከጎኑ ቁሞ ጸደይ ባንክ ምንጊዜም ለማገልገል ቃል ኪዳን ወስዷል። በፕሮግራሙ ላይ የተገኙት የጸደይ ባንክ አምባሳደርና የዝግባ በጎ አድራጎት ድርጅት የበላይ ጠባቂ አርቲስት ሰለሞን ቦጋልና በጎ ፈቃደኛ አርቲስት ትግስት ግርማ ከተባበርንና ከተዋደርን ከራሳችን ተርፈን ለዓለም እንበቃለን ሲሉም ተናግረዋል። ከተጋገዝን፣ ከተያየን፣ ከተግባባል እውነት አገር አይደለም ዓለምን ከፍ ማድረግ የሚችል አቅሙም ልቡም ጉልበቱ ነዋል። ወዳጆች እንተባበር፣ እንዋደድ። እየሄድን ነው። የእድሜያችንን ግማሽ ነው። ነገ የዚች ሀገር ተረካቢዎቹ 50%ቹ በእውነት የምነግራችሁ ከ16 ዓመት በታች ናቸው። እነዚህን ህጻናቶች የምናስረክባቸው ሀገር ምን አይነት ሀገር ነው? የተሻለ ዓለም ይፈልጋሉ። የተሻለች ኢትዮጵያን የምንፈልግ ከሆነ የተሻለ ዓለም መፍጠር መቻላለን። ዛሬ ባየነው ነገር በጣም ደስ ብሎናል። ከእናንተ እስካሁን ድረስ ዝም ብላችሁ የጋን ውስጥ መብራት ብትመስሉም ስራችሁ ግን ከባድ ነበር። ምድራዊ ስራ አልነበረም ስትሰሩ የነበራችሁት። ሰማያዊ ስራችሁን፣ የነገ ስራችሁን፣ ስንቃችሁን ስታስቀምጡ ነበርና እስከ ዛሬ ያልተገለጠው በምክንያት ነው። ዛሬ በምክንያት ተገልጧል። ከዚህ በኋላ የኢትዮጵያ ህዝብም ሀብት ነውና ዝግባ የህፃናትና የአረጋውያን መርጃ ማዕከል ከዚህ በኋላ ህዝቡ በጋራ አብሮ ይሰራል ብዬ አስባለሁ። የባህር ዳር ከተማ አስተዳደር ከንቲባ ጽህፈት ቤት ኃላፊ ወይዘሮ አስራቴ ሙጬ የነገ ሀገር ተረካቢ ህጻናትና የሀገር ባለውለታ አረጋውያንን ለመደገፍ ከሚሰሩ ተቋማት ጋር በትብብር እንደሚሰሩ ገልጸዋል። ከተማ አስተዳደሩ ለዚህ በጎ ስራ በአሰራሩ መሰረት ፕሮጀክት ቀርጸው ቢያመጡ ስለሚታወቅ የእሱን ስራ ማያውቀው የከንቲባ ኮሚቴ ማዕረግ ስለሌለም፣ ስለዚህ እንደዛ ስለሆነ እሱን እናግዛለን። ድርጅቱ በበጎ ተግባር ለተሳተፉ ለኢንጂነር ደረጀ ድንቁና ለወይዘሮ ፍቅርተ ታምራት የክብር የአምባሳደርነት ማዕረግ ሰጥቷል።